የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾችም የዕለቱን ልዩና መሰማት ያለበት መረጃ ሰዓቱን ጠብቀን ይዘንላችሁ ቀርበናል። ላይክ በማድረግ ማድመጥ እንድትጀምሩ ጋብዘናል። በጋዛ ጦርነት ዙሪያ አዳዲስ መረጃዎች የምትሰሙ ይሆናል። በቅድሚያ ዋና ዋናዎቹ፣ ሂዝቦላ ከእስራኤል ጋር ለሚደረግ ጦርነት ግማሽ ሚሊየን ሚሳኤል ማዘጋጀቱን ገልጿል። የሊባኖስ ታጣቂ ቡድን ሂዝቦላ ወደፊት ከእስራኤል ጋር በሚከናወን ማንኛውም ጦርነት ግማሽ ሚሊዮን ሚሳኤሎችን ለመተኮስ ዝግጁ መሆኑን አስታውቋል። የሊባኖስ ከፍተኛ የጦር መሪ ሂዝቦላ የተለያዩ አይነት ሚሳኤሎች ያሉት ግዙፍ የጦር መሳሪያ እንዳለው ተናግረዋል። የሂዝቦላ ቡድን በሊባኖስ ላይ አዲስ ጦርነት ቢነሳ በእስራኤል ቁጥጥር ስር ወደ ዋሉት ክልሎች እስከ ግማሽ ሚሊዮን የሚደርሱ ሚሳይሎችን እንደሚተኩስ በመናገር አስጠንቅቀዋል። በአሁኑ ሰዓት በእስራኤልና በሂዝቦላ መካከል በድንበር ላይ የአየርና የምድር ጥቃቱ ቀጥሏል። በሌላ በኩል የእስራኤል ታንኮች በአልማዋሲ የደህንነት ቀጠና ጠርዝ ላይ ጥቃት ሰንዝረዋል ሲል አልጀዚራ ዘግቧል። የጋዛ ነዋሪዎች የእስራኤል ታንኮች በደቡባዊ ከተማ በራፋ አቅራቢያ ወደሚገኘው አልማዋሲ የደህንነት ቀጠና የድንኳን ካምፕ ጠርዝ እንደገቡና ጥቃት መሰንዘር እንደጀመሩ አስታውቀዋል። በሰሜናዊ ጋዛ የሚገኘው የከማል አድዋን ሆስፒታል ሁለት ተጨማሪ ህጻናት በተመጣጠነ ምግብ እጥረት የሞቱ ሲሆን በዚህም በረሃብና በጥማት ምክንያት የሞቱ ሰዎች ቁጥር ወደ 31 ከፍ እንዳለ የጤና ባለስልጣናት ተናግረዋል። ይህ በእንዲህ እንዳለ የኢስራኤል ሰራዊት ቱልካሬምን በመውረር አንድ ወጣት ማሰሩ ተገልጿል። የኢስራኤል ኃይሎች በምዕራብ ባንክ ቱልካሬም አቅራቢያ የምትገኘው በባህላ በርካታ ቤቶችን በመውረር አንድ የፍልስጤም ወጣት እንዳሰሩ ዋፋ ዜና ወኪል ዘግበዋል። የአስራ ወጥ ዓመት ልጅ ጨምሮ ቢያንስ 21 ሌሎች ፍልስጤማውያን የኢስራኤሎች በተጣጠሩት የምዕራብ ዳርቻ ላይ ባካሄዱት ሌሎች ወረራዎች ታስረዋል። በተመሳሳይ ሁለት የዮርዳኖስ ወታደሮች ወደ ጋዛ እርዳታ ሲያጓጉዙ ተገድለዋል። የዮርዳኖስ ወታደሮች ወደ ጋዛ ገጠር ሰብአዊ እርዳታ ሲያደርሱ በነበረበት ወቅት ሶስት የጭነት መኪኖች ጥቃት ደርሶባቸው የሁለት ወታደሮች ሕይወት ማለፉን የሀገሪቱ ጦር አስታውቋል። ይህ በእንዲህ እንዳለ የእስራኤል ጥቃት በጋዛ ከፍተኛ የጤና ባለስልጣን ገድሏል ሲል አልጀዚራ ዘግቧል። የፍልስጤም ጤና ሚኒስትር በሰጠው መግለጫ በጋዛ ከተማ የሚገኘው የዳሪጅ ክሊኒክ የአምቡላንስና የአደጋ ዳይሬክተር የሆኑት ሃኒ አልጃፍራዊ በእስራኤል ጦር መሳሪያ ጥቃት እንደተገደሉ ተናግረዋል። እስራኤል ጤና ሰራተኞችን በተቀናጀ መንገድ ኢላማ ብታደርግም ሚኒስቴሩ የሕክምና ሰብአዊ ግዴታውን ለመቀጠል እንደቆረጠ አስታውቋል። እንዲሁም ዓለም አቀፍ ማህበረሰብ የእስራኤል ጥቃት እንዲያስቆም በድጋሚ ጠይቋል። በሌላ መረጃ የእስራኤል ኃይሎች በራማላ አቅራቢያ በደረሰ ጥቃት 20 ሰዎችን አስረዋል። የአልጀዚራ አረብኛ ዘጋቢዎች እስራኤሎች በምዕራብ ዳርቻ ከራማላ በሰሜን ምስራቅ ሲልዋድ ከ20 በላይ ፍልስጤማውያን በቁጥጥር ስር እንዳዋሉ ዘግበዋል። ቀደም ሲል ከሄብሮን በሰሜን በሚገኝ ሌላ የእስራኤል ወረራ አንድ የ14 ዓመት ልጅ እንደታሰረ ሪፖርት ተደርጓል። ከኦክቶበር 7 ጀምሮ ቢያንስ 9345 የሚሆኑ ፍልስጤማውያን ያለምንም ክስ ወይም ፍርድ ታስረዋል። በዝርዝር ወደምንመለከታቸው መረጃዎች ስናልፍ የሁቲዎች ጥቃት በጭነት መርከብ ላይ ጉዳት አስከትሏል ተብሏል። የአሜሪካ ጦር ማዕከላዊ አመራር ቅዳሜ በላይቤሪያ ባንዲራ ባለው ትራንስ ወርልድ ናቪጌተር መርከብ ላይ የሁቲ ጥቃትን አስመልክቶ መረጃ አውጥተዋል። ሴንትኮም ኤክስ ላይ ባሰፈረው ጽሁፍ ላይ ሁቲዎች የፈጸሙት የድሮን ጥቃት በመርከበኞቹና በመርከቧ ላይ መጠነኛ ጉዳት ማድረሱን አስታውቀዋል። ነገር ግን መርከቧ ጉዞዋን መቀጠሏን አስታውቀዋል። የግሪክ ባለቤት የሆነው ትራንስ ወርልድ ናቪጌተር መርከብ በቅርቡ ከማሌዥያ ወደ ግብጽ በመጓዝ ላይ እንደነበረ ሴንትኮም ገልጸዋል። ቅዳሜ ዕለት የተፈጸመው ጥቃት በመርከቧ ላይ ሁቲዎች የፈጸሙት አራተኛ ጥቃት እንደሆነ ማክሎ ገልጸዋል። ቀደም ሲል ሁቲዎች ትራንስ ወርልድ ናቪጌተር መርከብን የመቱት በርካታ ሰው አልባ አውሮፕላኖች በመጠቀም መሆኑን ገልጸዋል። ጥቃቱ የተፈጸመው የመርከቧ ባለቤት የሆነው ኩባንያ ወደ ፍልስጤም ወደቦች መግባት የሚከለክለውን እገዳ ስለጣሰ እንደሆነ ተናግረዋል። ሁቲዎች በመርከብ መስመሮች ላይ የሚሰነዝሩት የሚሳይልና የድሮን ጥቃት ለፍልስጤማውያን ድጋፍ ለማሳየት እንደሆነ በመናገር የእስራኤል ጋዛ ጦርነት ሲቆም ብቻ ጥቃቱ እንደሚቆም አስታውቀዋል።
ከጋዛ ጦርነት በኋላ ሁቲዎች ከ60 የሚበልጡ መርከቦችን መታዋል። ሁለት የንግድ መርከቦችም ሰምጠዋል። በሌላ በኩል የእስራኤል ጠቅላይ ሚኒስትር ኔታንያሁ ስለ ከፊል ስምምነት የሰጠው አስተያየት የባይደን ሀሳብ እንደማይቀበል ያሳያል ሲል ሀማስ አስታውቋል። ሐማስ በሰጠው መግለጫ ኔታንያሁ የተናገረው ነገር የሚፈልገውን ጦርነት የሚቀጥልበት ከፊል ስምምነት እንጂ የባይደን አስተዳደር ለማስማማት የሞከረውን ሀሳብ የሚደግፍ እንዳልሆነ የሚያሳይ ነው ብለዋል። የሐማስ መግለጫ አክሎም ማንኛውም ስምምነት ቋሚ የሆነ ጦርነት ማቆምና ሙሉ በሙሉ የእስራኤል ጦር ከጋዛ ማፈግፈግ እንደሆነ በመግለጽ ይህም የኔታንያሁ መንገድ ለመግታት የግድ አስፈላጊ ነው ብለዋል። ኔታንያሁ እሁድ ዕለት ለእስራኤል መገናኛ ብዙሃን ለቻናል 14 በቴሌቪዥን በሰጡት ቃለ መጠይቅ ላይ አስተያየታቸውን ሰጥተዋል። በዚህም የእስራኤል ወታደሮች ከደቡባዊ ሊባኖስ ጋር ወደሚያዋስነው የእስራኤል ድንበር እንደሚዛወሩ ተናግረዋል። ምክንያቱን ሲናገሩም በራፋ ያለው ጦርነት ሊያበቃ ነው ብለዋል። በሌላ መረጃ ኢራንና ባህሬን የፖለቲካ ግንኙነታቸውን ስለመጀመር ውይይት ለማድረግ ተስማምተዋል። የጋራ መግለጫ አውጥተዋል። የኢራን እስላማዊ ሪፐብሊክ እና የባህሬን መንግስት ከ8 ዓመት በላይ ካለፈ በኋላ በሁለቱ ሀገራት መካከል ፖለቲካ ግንኙነት እንደገና ስለመጀመር ድርድር ለማድረግ ተስማምተዋል። ሁለቱ ሀገሮች ባቀረቡት የጋራ መግለጫ ግንኙነታቸውን ለመጀመር ውይይት እንደሚጀመር አስታውቀዋል። በመግለጫው መሰረትም ስምምነቱ የተደረሰው የኢራን ታዋ የውጭ ጉዳይ ሚኒስትር አሊ ባጋሪ ካኒ እና የበሬናቻቸው አብዱል ታፊን ቢን ራሺድ አልዛያኒ ያደረጉት ስብሰባ ተከትሎ ነው ተብሏል። የባህሬን ውጭ ጉዳይ ሚኒስትር በአሁኑ ሰዓት በኢሲያ ትብብር ዲያሎግ ኤሲዲ የጉባኤ ስብሰባ ላይ ለመሳተፍ በኢራን ዋና ከተማ ውስጥ መሆናቸው ተገልጿል። በስብሰባ ወቅት ሁለቱ ወገኖች በሁለቱ ሀገራት መካከል የፖለቲካ ግንኙነት እንዴት ማስጀመር እንደሚቻል ድርድር ለመጀመር አስፈላጊ አሰራሮችን ለመፍጠር ተስማምተዋል። ከአንድ ሳምንት በፊት የባህሬን ንጉሥ ሐማድ ቢን ኢሳ አል ካሊፋ ሀገራቸው ከኢራን ጋር የነበራትን ዲፕሎማሲያዊ ግንኙነቱን ለመመለስ እየሰራች መሆኑን በቻይና ጉብኝት ወቅት ተናግረው እንደነበር ፕሬስ ቲቪ ዘግቧል። በመልካም ጉርብትናና በውስጥ ጉዳይ ጣልቃ አለመግባት መርህ እናምናለን በማለት ተናግረዋል። ከኢራን ጋር ዲፕሎማሲያዊ ግንኙነት እንደ ጎረቤት ለመለስ እየሰራን ብለዋል። ባህሬን ከሳውዲ አረቢያ ጋር በመሆን በ2016 ከኢራን ጋር ያለውን ዲፕሎማሲያዊ ግንኙነት እንዳቋረጠች ይታወቃል። ቴህራንና ሪያድ በመጋቢት 2023 በቻይና ዋና ከተማ ቤጂንግ ዲፕሎማሲያዊ ግንኙነታቸውን ለማደስ ኤምባሲዎችና ተልእኮዎችን እንደገና ለመክፈት ስምምነት ላይ እንደደረሱ ይታወቃል። የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱ መሰማት ያለባቸው መረጃዎች በዚሁ ተጠናቀዋል። ተጨማሪ መረጃዎች በቶሎ እንዲደርሳችሁ ሰብስክራይብ ማድረግ የደውል ምልክቱን በመጫን የኢትዮ ሚዲያ ቤተሰብ ሁኑ። የቀረው መረጃ ከወደዳችሁ ደግሞ በላይክ ሼር ድጋፋችሁን አሳዩም።